አባባ ነኝ እኔ ካሜራ ማውቅ ትፈልጋላችሁ ያን ያክይራላ ማሪ ዳንተ ተቋራ እናንከትከ ባረማ መሪ ምክንያት በጣም ብዙ ሰው ይነቁረኛል እኔ ማቅም ስለሌለኝ ከመመታት ውጪ ምንም አላረግም ራሴን አጥቻለሁ በትንሽ የመርፌ ልታልፈልኝ ነው መርፌው ከወጋኝ በኋላ ሰውነቴ ሁሉ ተቀይሯል በጣም ቅርጻ ሞኛለሁ ፓወር እንዳለኝ ተረዳሁ እናም ለህዝቤ ለወገኔ ለጎረቤቶቼ መቆም እንዳለብኝ ተሰማኝ ማንኝ እኔ ነጠላ ማን በቅርብ ቀን ከዚህ በፊት ላንቺ ያለኝ ስሜት ለመናገር ስሞክር የተፈጠረው ነገር ጠፍቶሽ ነው? ያድኛው አላንሶ ነቢለኔ ወነቱን ለምናገር ማለት ነው የበፍቱ ማንነቴን ትቼ አዲስ ሄዶኛል ተለውጫለሁ እና አንተ ስሜት ከለምናገር አትፈራ ነገር እንደዛ ካልሽም አይገርምሽ ምንም ማለት ምንም የተቀየረ ነገር የለም ምንም ትድን ቆቆለው ለዋኒ ዘና ፈታ ቢሆን መስልኩ በዚህ ስራ ብዙ አመት ቆይቻለሁ ግን ያው አንዳንዴ ደግሞ ተይዛችሁ ትደበደባለ አንዳንዴ ደግሞ ታብሽ ምንም ሳልሰራ ምገባባችሁ ግዛቶች አባት ይሆን እንግዲህ ማለት አታማል ሲያስተላ አንዳንዴ ደግሞ ስራችሁን አርፋችሁ ስትሰሩ የሚነጫነጩ ሰዎች አይጠፉ አንዳንዴ ደግሞ ግግም ማለት ያምረኛል እንት ሌባ አብዛኛውን ጊዜ ደሞ ሩጫ አህ ይሄ ማይ ራስ ያንዲ ይሄው የጃመል ነገር አንዳንዴ ከራሴ ክሰርቃለሁ ዛሬ ብዙ አጣው ዳሩ ወደ ስራ ልጅ ፍቅርስ ገኘ ሻሰድ ነምታሙ ጨምሮልሽ ወጡን ደግሞ ጋንቺ ወጪል በታልሞ ከለበላ ፍግስታትሞ የካኪ ዳንታችሽ ስሞ እንስንግራጅ ነበር ሰራ አመት የተለያዩ ሬስቶራንቶች ማኔጀር ያለው እንደዚህ አይነት ምርጥ አስተናጋጅን ተስተናጋጅ ማይቻለቅ ወይ ዋና ቦታ ይፈር ጃኬት አድርገሽ ነው እንዴ ተቀመጭ ፈልጌ መስሎሽ ነው እኔ መሰለው ውበት ያለውን ቆዳዬን እኮ በእናትሽ ሰውሽ ሲያዝ እንዴ እንደሚሆን እዛ ጋር የቆሙት ወንዶች ቢያዩት እኮ አይናቸውን የሚጠፋው ስንት ትዳር እንዳፋታ ስንት ፍቅረኛ እንደላይ ያልገባሽ ነው የሰውነት ሁላ ማለት ነው አሁን እዛ ውሃ ውስጥ ገብቼ ምናምን ብንቦራጭቅ ያዱን የሚገብቱ ወንዶች በዛታቸው እኔ ዋናልችልም አርፈሽ ብትቀመጭ ይሻላል ማንንም ያደርሽ ይችላል ቆይ ድሮኑን ሳንቺን ተማምኝ መሰለሽ እንዴ ይሄን ውበት ነው እንጂ እሺ ተመልከች አምሮ
የሚያስጠላው ግመናት ያው ሁሉ መንገድ መተን አንተ ፊት ምጣ ትሽ አረ በጣም ያስጠላ ሄሎ አባት አረ እኔ ያለው ሴት ነኝ እንዴ እንኳን አንድ ሴት አንድ ሰው አይኖርም እንዴ በዛ አሁንስ በዛ እሺ ምልታስ ለኔ ፓስታ በሱ ቀምጣለሁ ሰንት አዘዝ እዚህ ለኔ ደግሞ ሸክላ ጥብስ ስጋ ፍርፍርና ከዛ ደግሞ ለዲዘርት እንግሊሽ ኬክ ከዛ ግን በቃ ቦርሳዬን አምጪልኝ ብላኝ ነበር ላደርስላት ሄድኩኝ ግን በጣም ደብሯት ነበር ምን ጉዳይ አብዱ ዋለክም ኮላስኩቱ አረ ምን ችግር የለውም ምን ማታስቢ እንዴ ምን ነው ነው አባት አቤት የሷን ኦርደር ካንስል አድርጎ በቃ የዛሬ ላይ ሞቃና ደስ በጣም ነው ራስን ብርክ ይደርስ ለሞቀኝ ነው ተሰሰኝ በእናትሽ ፊት ራስ ይበርደኛል ስላሞቀ ምንድነው ግን እንደዚህ ያደርገው ወጭ እንደዚህ ሞቃል ጉልካ ናቢ ወጭ ደስ በጣም ይሞቃል እንዴ ይሄን ያህል እነሱ መጠበቅ አለብን ቢያንስ 20 ደቂቃ አልቆየ ነው በጣም አረ 30 ደቂቃ ብቻ ነው የቆየ ስልክ ላይ የራስን ፎቶ ዋልፔፐር የምታደርግ ያም አለ እንዴ እንዴት አድርገን ቆይ የራስ ዋልፔፐር የምታደርገው ፒክቸር እ ፈድ ለምንድን ነው ቆይ የሚርበተበተው የሌለ ተንተባተበኩ እጁ ደግሞ ለምንድን ነው የሚንቀጠቀጠው የራሱን ፎቶ ዋልፔፐር የሚያደርግ ወንድ ይሄን ያለ ያስጠላዋል ማለት ነው ያማል ከራስህ ጋር ፍቅር ይዟል እንዴ አንተማ ሳቅ ምን አለብህ ይሄን ቲክቶክ እየጨፈጨፈ ኖርማል ወንድ እንደዚህ ነው የሚያደርገው ዝም ያለ ካለ አረ ምን ያበላ ስለምን ምን ደም ታወርት እረ በስመ አብ ይሄ የራሱን ያደርግ ትሽ እረ ይሻላል የራስን ፎቶ ዋልፔፐር ከመታደርግ እኔ ያላብራችሁ ከቆየው ልጅ እኔ ምሳት እየረፈደብኝ አረ በስመ አብ ይሄ ራሱን የሚያደርገው እንዴ አንተም ምን አገባችሁ አንዲት እናት ኢትዮጵያን ወክዬ አሜሪካን በቅርጫት ኳስ ወይም በባስኬትቦል መግጠም እፈልጋለሁ እያለች ትገኛለች እናም ጠይቀናት ነበር መልሷ እንዲ ነው እንመልከትና እንመለስ ትግስት ተባላለሁ በቃት ያለኝ የቅርጫት ኳስ ተጫዋች ነኝ ማንንም ይችላል የለም ይሄን በቃቴን ደሞ ተጠቅሜ አገሬ ወክዬ አሜሪካን አፋን ማስራት እፈልጋለሁ ምናልባት አታስታውሱኝ ይሆናል እንጂ ማይክል ጆርዳንን እኔ ነኝ ያስለጠፍኩት ይባል ኖርም ጆርዳን የሚባል አይኖርም ነበር ደግሞ የአሜሪካ ተጫዋቾች ይህን አይቶ ነው ትልቅ ደረጃ የለች ብታምኑም ባታምኑም ይህን ያህል ብቃቴ ይህን ያህል ነው ላቸዋል ሴትዮ ምን አለ በዚህ እድሜው ቢቆርቡ ገዳም ቢገቡ ጥሩ ነው ዘሎ ሀገርን ወክሎ ቢኒ
አባቴ አቃሉ እንዳስቸገረኝ ግን ስላገኘን ዛሬ በጣም ደስ ብሎናል። ምንም አይደል። አራ አባታችን እንዴት አርግ ነው ብርድ ብርድ ጭቁጭ ምታጠምደው? ብርድ ብርድ ነው ያልኩ? ይሄኛው ክፍለ ዘመን አራዳ ነው በእናት። እሺ ብርድ ብርድ ጭቁጭ እንዴት ማጥመድ እንደምንችል ዛሬ ነገር የሚያስፈልጉ ነገሮች ሳፋ ግማሽ ሜትር እንጨት 5 ሜትር ወይ ከዛ በላይ የሆነ ገመድ እነዚህ ነገሮች ካሟላችሁ በኋላ እንጨቱን በደንብ በማሰርና ወጥመድ ውስጥ በኢንስታግራም ላይቭ ከፍታችሁ በማስቀመጥ እናንተ ከርቀት ሆናችሁ በትዕግስትና በንቃት ኢላማው መጠባበቅ። አረቢኒ አባቴ ምንድን ነው ይሄ ነገር ግን ቆየ በጣም ቀድም ያልኩን ክፈተው። ባሉበት ነው ለማጥመድ የምታስቡ? እንከፍላ